سلام سلام تينا استلن تملك أرتشاتشين يخ بالم سجل هتمة النماذج توكيا هلا فين تتوسنا يقل مهابر كارت ستيفي قبل متوابر يتسجل جاي يمكر بلاشو سامن تاوي يارتسوت برنامجنا بزاريو زكتاتشين ده تلما دو يتلاقي يا جرستنا على ما كف زجواج اليوم بالفوس سامن جمرنا قارتنا خاطو مكون يدر سرقار يا إثيوبيا سر أبرتاش كماموش بالسلطان وانا دركتر قار يترقون يا مترشاك فيك على ملسن تكاتلو يقابس كوين كبرنامج قار فاسير ردي بقاشوا يلنا أني ما نمسك سيفونن سكاف الزعيمو هراش كوين كل سبورت بيتينج نانتن يازنانا عمستي سكيت عمتاتنا سالفو انه وزي درسوان في السومي توبيا ويوهن درجة تاجن لا تقاك عمتشو بوهن درجة تاجن كل نماينة سبورت هاي جواز روچن مانتن كرچاكواس بيزبول تينيس ناكاكواس انديوم عدس بجن مرنو يفر جوال جواز روچن جمرو تالك ودوچن مرت مرت قرشو روچن نام سفا يالي ماشينا في الدلنزو اسكا سوس متوشي درس نونشال لولا كل سبورت غار يدنكفو ردو ياشن እንኳን ደህና መጣችሁ እንኳን ደህና ቆየ የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የመንግስት ማጋራችን ሁሉ ስፖርት ነው ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን ሁሉ ስፖርት ሁሉ ስፖርት ባለበት ሁሉ ነገር አለ ሁሉ ማለት ሁሉም አለ ማለት ነው ስለዚህ ሁሉ ስፖርት ከኛ ጋር ስለሚሰራ ደስተኞች ነን አዎ አብሮ በመስራቱ በጣም ደስተኞች ነን በሐላፊነት በልክ እንዝናና እንጠቀም ይላል ሁሉ ስፖርት ሁሌም የአርት ስፖርት ዝግጅት ክፍል አጋር እና መሰግናለን ሁሉ ስፖርትን ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስ ማማስቀደም 611 ላይ ቴክስት ማድረግ ትችላላችሁ የዛሬው ርዕሰ ጉዳያችን የሚሆነው ያቅም ማሳደጊያ ስልጣናዎች ለስፖርቱ እድገት ያላቸው ፋይዳ ምንድነው የሚለውን እንደምንሻለን እናነሳለን ያው እንደሚታወቀው ባለፈው ሳምንት የአዲስ አበባ ወጣቶችና ስፖርት ቢሮ ከኢትዮጵያ ስፖርት ጋዜጠኞች ማህበር ጋር በመተባበር በከተማ ሁለንተናዊ ስፖርት እንቅስቃሴና እድገት ዙሪያ ከጋዜጠኞች ጋር የጋራ ምክክርና ስልጠና አካሂዷል እጅግ ጥሩ ስልጠና ነበር ወቅቱና ጊዜውን የተጠበቀ ስልጠና ነበር በሞባይል ጆርናሊዝምና በስፖርት ብቃትና ትንተና አቀራረብ ዙሪያ ላይ ለሁለት ቀናት የሚቆይ ሰፋ ያለ ስልጠና ተደርጓል በዚህ አጋጣሚ ይሄንን ፕሮግራም ላዘጋጁት አንተም የሥራ አስፈጻሚ ኮሚቴ አባል ስለሆን የኢትዮጵያ ስፖርት ጋዜጠኞች ማህበርን እጅግ አድርገን ለቀለም ስጋናችንን ለማቅረብ እንወዳለን ምክንያቱም እንደዚህ አይነት ስልጣናዎች እኛ ካለን ሙያ በተጨማሪ የተለያየ ወቀቶችን በማሳደግ ረገድ የሚጫወቱ የሚናቀላል ባለመሆኑ ይሄንን ላዘጋጀው አካል ምስጋናለን ከምንም በላይ ደግሞ ሙሉ ወጪውን ለሸፈነው በአቶ በላይ ደጀን ለሚመራው ወጣቶችና ስፖርት ቢሮ ለቀለም ስጋናችንን ባርት ስፖርት ዝግጅት ክፍል ለማቅረብ እንወዳለን ያው እንደሚታወቀው የአዲስ አበባ ወጣቶችና ስፖርት ቢሮ ይሄን ስልጣና ሲያዘጋጅ ይሄ የመጀመሪያው አለም ካሁን በፊትም ተመሳሳይ የሆነ ስልጣናዎችን ለጋዜጠኞች አዘጋጅቶ በርካታ ስልጣኞችም ተጠቅሞበታል ከዛም በተጨማሪ ደግሞ ቢሮ ከኛ በፊት ደግሞ ከ15 ቀን በፊት ከ16ቱ የኢትዮጵያ ፕሪሚየር ሊግ ጥምረት ደጋፊዎች ማህበር አመራሮችም ጋር እንደዚሁ ለሁለት ቀናት የሚቆይ ስልጣና ተካሂዷል በዚህም ስልጣና ላይ በዲጂታል ማርኬቲንግና ሶሻል ሚዲያ አጠቃቀም ምን መልክ መኖር አለበት የሚለውም ውይይት ተነስተውበት በስፋት እንደተነጋገሩበት ተገልጿል ከዚሁ ጋር ተያይዞ ከደጋፊ ጥምረት ጋር በነበረው ቆይታ ላይ በሚዲያ ላይ የሚከሰቱ አንዳንድ ጊዜ በሚዲያ ላይ የሚከሰቱ ችግሮችና ግጭቶችን እንዴት መፍታት ይቻላል ያንን እስከተፈታ በኋላ የኢትዮጵያ ብሔራዊ ቡድን በጋራ መደገፍ እንዴት ይቻላል የሚሉትን ነገሮችንም ለማስተራቅ የተለያዩ ስራዎች ተሰርተው በዛው መልክ ተጠናቋል ይህ ስልጣና አሁንም አላለቀም በተለያዩ ስፖርት የስፖርት ሴክተሮችም በአዲስ አበባ ወጣቶችና ስፖርት ቢሮ ድጋፍ ስልጣና ያካሄዱ ነው አርበለታም እንደዚሁ በሳሬ ሞቴል ላይ ለሁሉም በአዲስ አበባ መስተዳድር ለሚገኙ የስፖርት ፌዴሬሽኖች ትልቅ ስልጣና ለተሰጣቸው በዚሁም ስልጣና ላይ በሁሉም ፌዴሬሽኖች የጽፈት ቤት ኃላፊዎችና ስራ አስፈጻሚዎች ተሳታፊ ሆናል በዚሁም ሞቴል ላይ የስፖርት ምክር ቤት የማህበራት ማደረጃ መመሪያና መተዳደሪያ ደንቦች ያሉባቸው ክፍተቶች ምንድናቸው የሚሉት ተነስተው በዚህም ላይ ውይይት ተደርጓል ያውን እንደሚታወቀው ባለፈውም ጊዜ ከአትሌቲክስ ፌዴሬሽን ጋር በተለያዩ ሐሳቦች ተነስተው የተወሰነ ክፍተትና ውዝግብ ተፈጥሮ ነበር ይሄን ነገር ለማጽዳት የሚያስችል በቀጣይነትም እንደዚህ አይነት ችግሮች በተለያየ ፌዴሬሽን ክፍሎች እንዳይፈጠሩ ለማስቻል ጉዳይ የሚመለከታቸው የስራ አስፈጻሚዎችና ዋና አመራሮች ከፍተኛ የሆነ ስልጣናት ተሰጥቶላቸዋል ይሄም ሙሉ ወጪ የተሸፈነው በአዲስ አበባ ባህልና ስፖርት ወጣቶች ቢሮ ነው በዚህ ረገድ የቢሮው ኃላፊ አቶ በላይ ደጀን ለስፖርቱ ካላቸው ቀረቤታ አንጻር እነዚህን ድጋፎች በተለያየ ጊዜ የሚያደርጉ ስለሆነ በዚህ አጋጣሚ ለእሳቸው ላቅ ያለ ምስጋናችንን አቀርባለን በቀጣይነትም ቃል ገብቷል ለኢትዮጵያ ስፖርት ጋዜጠኞች ማህበር ጋር በጋራ ለመስራት የውል ስምምነት ማድረጓል በቀጣይነት ጋዜጠኞች
بمن درجة لي مسألة إن دين فلجو بروبوزال كقربة سبورت بيرو بقربة بمون أفاد أي من لش بمستات لسلطان يوتشوم دقافل مدرك مجل مزجاجو تنتقل سؤال كذا قرت هيزو يسبورت مازو تريان بتملكه ده يتلا ياسوتش نانسانة برينيانا يسبورت مازو تريس فروش بعد سبعة لي يتفهم من تاتشوا سبورتهم بكفتني درجة يقود دون دون بس فاتي قلت سؤال إيه نشج كل ما كرفن جدي يتلا يسراوتش نتسرو يا بيرو هلافي أتو بلاي دجنم قلت سؤال يا وندي متوقع أوكي لو طوالا سبعة متوسط يسبورت مازو تريا درجة كني تبغى كروجكتوش ما جنب تاتشونا ويتنا قرطي بيرو هلافيو نجرجن يه جمرناو مكومي اللبتم بكتين دوم كذي بس فاملك كروجكتوش بما تناكرنا بكتام أبو كل يتلا يسبورت مازو تريس فروتش ما مرق سفيسرا لمسرات متاكدونم تيزو تقول سؤالنا يا يسبورت مازو ስፍራዎች ሁሉም ስለምናነሳው በዚህ ደረጃ ላይ መደረጋቸው ተገቢ ነው ብለን እናስባለን ሌላው ደግሞ ከምንም በላይ ደግሞ አንገብጋቢ የሆነ ጉዳይ የኢትዮጵያ ብሔራዊ ቡድን በስደት የተለያዩ ጨዋታዎችን ማድረጉ ባለማንጫ በአፍሪካ ዋንጫ ማጣሪያዎች የተለያዩ ጨዋታዎች እንዲሁም ትልልቅ ክለቦቻችን በኢንተርናሽናል ግጥሚያ ላይ በሜዳጦት ምክንያት ስደተኛ መሆናቸው በስፋት ይነገራል በዚህም ምክንያት ደግሞ ክለቦቻችንም ሆነ ብሔራዊ ቡድናችን ብዙ ነገሮችን ዱዝ ያረጉ ነው ከውጤትም አንፃር እንዲሁም ከገቢ አንፃር ብዙ ነገሮች ሁሉ ዝያረጉን ይሄን ለማስቀረት ምን እየተሰራ ነው የሚል ተነስተ ነበር የቢሮ ኃላፊው ዛው ስልጣናው ላይ ይሄን ነገር ተናግረዋል ይሄን ነገር ለማስቀረት በቁርጠኝነት እየሰራ ነው በተለይ ያቃቂ ስቴዲየም በአጭር ጊዜ ተጠናቆ ዘመናዊ ደረጃውን በተጠበቀ መልኩ ለአገልግሎት እንዲሰጥ ከፍተኛ ትኩረት አድርገን እየሰራን ነው ከዚህ በተጨማሪ ደግሞ የአዲስ አበባ ስቴዲየም ግንባታም ተጠናቆ ለውድድር ክፍት እንዲሆን ጉዳይ ከመመለከተው ከባህልና ስፖርት ሚኒስቴር ጋር በጥምረት እየሰራን በመሆኑ ይሄን ጉዳይ በቅርቡ ፈተን አስፈልጊው ነገር ተደረጉ የኢትዮጵያ ብሔራዊ ቡድን ከስደት ይመለሳል ብሏል እንደቃላችሁ ይሁን ልንላለን እናም እንደዚህ አይነት የስፖርት ማሳደጊያ ስልጣናዎች ለስፖርት ድገት ያላቸው ፋይዳ ከፍተኛ ከመሆኑ አንፃር እነዚህ ነገሮች መቆም የለባቸው እንላለን ይህ ግን የሚመለከተው የአዲስ አበባ ወጣቶችና ስፖርት ቢሮን ብቻ አይደለም በርካታ ስቴክሆልደሮች ስላሉ እነሱም የአዲስ አበባ ወጣቶችና ስፖርት ቢሮን ኃላፊነትና ዱካ በመከተል ስፖርቱ ለማሳደግ የተለያዩ ስልጣናዎችን ማድረግ አለባቸው የሚል ሐሳብ አለ በዚህ ጉዳይ ላይ እስቲናውራ አይድሮ ስልጣናው በጋሻው ታደመስለ ነበር እስቲ እንደ ነበር ስልጣናው ከዛን ጀምሮ ስልጣናው በጣም የሚገርም ስልጣና ነው አንዳንድ ጊዜ ስልካችንን ለመሸከም ብቻ አሉ ብቻ ለማለት ምንጠቀምባት ብዙ ሰዎች አለን ከዛ አልፎ ሞባይልን በአግባቡ መጠቀም እንዳለብን እታችን ቀደም ብሎ ቀዳሚ በተደረገው ስልጣና ላይ በሚገርም ሁኔታ ነው ያስረዳችን አንዳንዴ እንትና ቀረብኝ ካሜራማኑ ቀረብኝ እንደዚህ ሆነ ምናም ብለ አላፊነቱ ለካሜራማኑ ከመስጠት ይልቅ ይሄንን ሞባይልን እንደዚህ አድርገ በትጠቀምበት ካሜራማኑ እስከሚመጣ አንተ እዚህ ጋር 10 እና 15 ደቂቃ መስራት ትችላለህ አንዳንዴ እንደዚህ ማርጋ 10 ደቂቃ 5 ደቂቃ ኢንተርቪው ማድረግ ትችላለህ ይሄንን እንደውም በአጋጣሚ ሆኖ ማርክ በተለያየ አንግል ፎቶ ያነሳ ነበር እና ማርክ ወዲያው ተግባራዊ ያደረገ እኛ የነበር ነው ትሬሊንግ ምን ሰለጥነውን ታዳሚዎችን ሎሬንሶ በጣም ደስ በሚል ሁኔታ እታችን በሚገርም መልኩ ነበር ያስረ ስታስተምረን የነበር ነው ትምርቱንም ተግባራዊ ለማድረግ ጥረት ያደረግን በሉ ከመሳ በኋላ አንድ አንድ እንትን ተነሱና በግሩፕ ይዛችሁን ተባለ አጋጣሚ ሆኖ የኔ ስልክ ቻርጅ ጨረሰ በወንድም ይስልክ 97 በሱ ነው የተጠቀምነው እና በጣም አሪፍ ስልጣና ነበር በዚያ አጋጣሚ ግን ለአቶ ነዋይ ባጠቃላይ ለሰራስተኛ ነው አቶ አትበሉ ለጋዜጠኛ ነዋይ ማር ነው ባጠቃላይ ፕሮግራሙን ሲመሩ ይነበሩ አንተ በወቅቱ ስላልነበርክ ነው እና ለእህት አይደለ ለእናታችን ብላ ደስ ይለኛል ለኖራ በቃ የእናትነት ስሜት ያላት እህታችን ታናሻችንን ብትሆን ያው እናት ታደርጋለህ አንደንዴ ጻን የሆኑትን ከፍ ታደርጋለህ ለእህታችንም ከፍ ያለ ምስጋና ማቅረብ ፈልጋለሁ እንዲሁም እውድለት በተካሄደው ሌላው ስልጣና ላይ ዶክተር ዘሩ አንደንዴ ታቃለ መጻፍ ስታነብ እምታየው ይመስላል መጻፉን ስታነብ እኔ ሪቻርድን አላቀም ስለ ሪቻርድ ቢጻፍ ሪቻርድን ግን እዛ ላይ ስገልጾ በቃ ቤቱ ሲገባ ሲወጣ ትምርቴ ሲሄድ ምናምን እንደዚህ አይነት ስልጣና አይቻለቅም ለኔ እና ዶክተር ዘሩ ሲሰጥ የነበረው ስልጣና እምታየው እሱ ይናገራል አንተ ግን እሱ የሚናገረው በቪዲዮ እምታይ ነው የሚመስለው እሚገርም ስልጣና ነበር በዛ ላይ በ 10000 እና በ 5000 ኪሎ ሜትር ላይ በሩጫው ድድር ላይ ያቀረበው እንትን በጣም እሚገርም እኔ አስቤውም አላቀው ነገር ነው ወደፊት የኛም የዚ የጣቢያችን እንግዳው ነው የበለጠ ያብራራዋል እኔ ነካ ከማደርገው ዶክተር ዘሩ
እርግጠኛንም በሚቀጥለው አንድ እንግዳው ነውልን የበለጠ ያብራራዋል። በዚህ አጋጣሚ ግን ለጋዜጠኞች ማህበር ስራ አስፈጻሚ በጣም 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 ለሁላችሁ የከበረ ምስጋና ማቅረብ ፈልጋለሁ። አዎ በእነሱ ስም እኔ ማመሰግናለሁ። ስልጣናው እንዲመቻች ያደረጉት ፕሬዚዳንቱ አቶ ጋዜጠኛ አንዳቱ ብለሽ ዘዋይመር እንዴም ደግሞ አጠቃላይ ስራ አስፈጻሚዎቹ እና አብረሽ ለኖራ ሀብታሙ ካሴ በጣም ትልቁን ድርሻ ወስዷል። ለዮባ ጥሩ ስራ ነው የሰሩት። እኔም እንደገና ባልደረባችን ሙሴ ግርማይም ዌብሳይቱን በሚገባ ሰርቶ ተግባራዊ እንዲሆን አድርጓል። ያው የስልጠና ጉዳዮችን ሁላችንም የስራ አስፈጻሚው ላይ ያለ ነው። ጠቅላላ ጉባኤው አምኖብን መርጦን ወደዚህ ወደ ኢትዮጵያ ስፖርት ጋዜጠኞች ማህበር የስራ ኃላፊነት ስንመጣ ዲፓርትመንቶች አሉ። የስልጠናው ዲፓርትመንት ላይ እኔም አለሁበትና ግን ትልቁን ድርሻ የተወጡት የኔ ባልደረቦች የሆኑት ንዋይ፣ ሀብታሙ፣ አብርሽ፣ ኑራ ሁሉም እዮብንም ጨምሮ ሊመሰገኑ ይገባል። ገብቷል። በዚህ ጊዜ ትሬኒንግ ነው የሚያስፈልገው። ሙያችን አንዳንዴ እንደምትመለከተው ብዙ ነገሮች እየሆኑ እና ያለንና እንደዚህ ህጉን ጠብቆ ትክክለኛ ሆኖ እንዲሄድ በየጊዜው የኦንጆብ ትሬኒንግ ወይም ደግሞ የስራ ላይ ስልጠናዎች ያስፈልጋሉ። ሁሌም ራስን ሪቫይዝ እንድታደርግ በእውቀት እንድትጠቀም ነው። በአሁኑ ሰዓት እያያችሁ እንደሆነ አለማችን ላይ ሲቲዝን ጆርናሊዝም የሚባል ማንም ሰው ራሱን እንደ ጋዜጠኛ የሚያይበት ፕላትፎርም እየመጣ which is very good which is very bad ሁለቱም ጥሩም ነው መጥፎም ነው። ለምሳሌ ያላንተ ፍቃድ ስልኩን ተጠቅሞ የሆነ ሰው አንተን ቀርጾክ ለማህበራዊ ሚዲያ ማሰራጨት ነገር አለ። ሰፈርክ ላይ ደግሞ ለምሳሌ ቀላል ጥያቄ አንድ መንግ ከቆጣሪ በኋላ ያለ ውሃ ተሰብሮ ሲፈስ አብዛኛው ሰው ያለው አመለካከት አንዳንዱ ሊደውል ይችላል ውሃ ሲቋረጥበት ነው። ካልተቋረጠበት ግን ዝም ይላል። ያቺን የምትፈስ ቧንቧ ፎቶ አንስተ ዜና ብሰራ ግን የሚመለከተው መስሪያ ቤት ተደራሽ ታደርጋለህና ጠቃሚነቱንም ጎድጅነቱንም ለማሳየት ነውና እጃችን ላይ ያለው ስልካችን በምን መልኩ መጠቀም እንችላለን? በምን መልኩ ዜና እንሰራበታለን? በምን መልኩ ታሪኮችን ሪከርድ አድርገን ፈርስት ሃንድ ኢንፎርሜሽን ለምሳሌ አያርገውና አንድ አውሮፕላን አንተ በግሮክ ያርክ እየተከሰከሰ ሲመጣ ስልክ እጅ ላይ ካለ ያንን ቪዲዮ ቀርጸ በትልቅ ገንዘብ ልሸጥ የምችልበት አጋጣሚም እንዳለ ከዚህ ቀደም በተፈጠሩ ታሪኮች ያንን ጋዜጠኛ ማሳት እንችላለንና የፎቶ ጋዜጠኛው ብዙ ምን ተክስባቸው ነገሮች አሉና እንደ አይነት ትሬኒንጎች መጠናከር አለባቸው። ፋይዳቸው ምንድነው ብለን ለውይይስና መጣም የሰሩትን የአዲስ አበባ ወጣቶችና ስፖርት ቢሮንና የኢትዮጵያ ስፖርት ጋዜጠኞች ማህበርን እናመሰግናለን። በቀጣይም የታቀዱ ስልጠናዎች አሉ። በብዛት ከሊካምፓም ጋር በመሆን ከተለያዩም ጋር ዶፒንግና ከአትሌቲክስ ኦሎምፒክና አትሌቲክስም ሲዝኑ ጋር ተያይዞ ብዙ የሚሰሩ ስልጠናዎች አሉና ማህበራችን ተጠናክሮ ለአመነብንና ወደዚህ ኃላፊነት ላመጣን ጥሩ ስራ ለመስራት ጥረት እናደርጋለን። ባልደረቦቼንም በስራ አስፈጻሚነት ላይ ያሉትንም እንደገና ደግሞ አምነው ወደዚህ እንድንመጣ ያደረጉት ባልደረቦቻችንንም የስራ ጓደኞቻችንንም ከልብ አመስግነን ጥሩ ነገር ይሰራል። ያው እንግዲህ ድሉን ስላገኘው በእነሱ ስም ሆኜ ላመስግን ብዬ ነው። ስልጠና ግን ፋይዳው ውጤታማ መሆን አለበት። ስልጠናው ሄዶ ተቀምጦ መምጣት ነው ብዬ አላስብም። የኛ ሙያ ደግሞ ዓለም እንደምትቀያየርበት ምህዳር ሙያችንም መልኩን እየቀያየረ ፉክክሩ ከፍተኛ ነው የሚሆነው። ብቁ ሆነ ለመገኘት ደግሞ ዓለሙ እየሄደ ባለበት አካሄድ መከተል አለበት። አሁን ድሮ ስራ ስንጀምር አሌክስ ታቃለ ፕሪንቲንግም ብሮድካስት ሚዲያም በጣም ተወዳጅ ነበር። እኔ ስራ ስጀምር በከተማ ውስጥ ብቻኛው ኤፍኤም ሬዲዮ ሸገር ሬዲዮ ነበር። አሌክስ ጋዜጣ ስጀምር በርካታ ነበሩ፣ ግን ደግሞ ተፈላጊነቱም የጋዜጣውን ታቀው ነበር። ቻሌንጅ አልነበረም። ጥሩ ነገር ይዘህ ስለምትወጣ ሰው ተከታትሎ ምናምን ይገዛክ ነበር። ሁሌ ሰልፍ ይዘን ስንገዛ ይታወሳል። በተለይ ሊግ ስፖርትን ታስታውሳለህ። ከዛ በኋላ ደግሞ ነገሮች እንትን እያሉ ሲመጡ ዲጂታል ጆርናሊዝም ከፍ እያለ መጣ። ከዲጂታል ጆርናሊዝም ደግሞ የሶሻል ሚዲያ ጆርናሊዝም ይህን ሲቲዝን እያለ ልንጠራው ምንችለው ለበጎ እኔ በጎ ነው የምደግፈው እና ለበጎ እየዋለ መጥቷል። አሁን ዲጂታል ጆርናሊዝሙ በስልክ የምሰራው ይህንን ፕሮግራም ጥሩ ስልክ ካለክ ጥሩ ፊውቸር ካለክ በደንብ የምሰራው ነው። ስልጠናዎች ሲመጡ በዛ ደረጃ ነው የምታየው። አንድ ጥናት ሳነብ ነበር አፍሪካ ውስጥ ወይም ከሳህራ በታች ባሉ የአፍሪካ ሀገራት አብዛኛው ሰው የስልኩን አፕሊኬሽን ውስጡ ያሉትን አፕሊኬሽኖች የሚጠቀመው ከ5% በታች ነው የሚል አይቻለሁ። ያ ደግሞ ምንድን ነው? ሀሎ ለማለት ወይ ቻት ለማድረግና ፎቶ ለመነሳት። ሌላ ብዙ ፊቸሮች አላቸው ስልኮቻችን፣ በተለይ ዘመናዊ ስማርት የሚባሉ። ቅድም 97000 ነው ያልኩህ አሌክስን ስልክ አሁን ጨምሯል። እንደ አሌክስ አይነት ስልክ ስትጠቅስ ደግሞ ሀንጋሰ ብዙ ፊቸሮች ሀንጋሰ አግ ከተሰራ ተጠያቂ ይሄ የተቀናበረ ማጅረክ ማስመጣት ስራ ነው እና ብዙ ፊቸሮች አሉት እና ያንን አንጠቀምና
ዋናው ነገር ግን ስልጣናውን ወደ ውስጣችን ከተን ስራውን ጨዋነት በተሞላበት መከባበር በተሞላበት መልኩ እንዴት እንስራው ኦዲየንሶቻችን ባከበረ መልኩ እንዴት እንስራ የሚለው ትልቁ ነገርና የስልጣና ፋይዳዎች ራስን ከማብቃት ጋር ተያይዞ እነኚህ ናቸው በየስማው። ፋሲሎ አሪፍ ነገር ነው ያነሳው። ማለት ስልጣና ሲመቻች ብዙ ገንዘብ ኢንቨስት ይደረጋል የሰጉልበትም ብዙ ነገሮች ይፈዝና ቁጭ ብለ ተመልሰ መምጣት አይደለም ወደ ተግባር መቀየር መቻላልበትና ደስ ብሎኛል እኔ እውነት በሙያ ባልደረቦቻችን ኮርቻለሁ ጥሩ ነገር ነው የሰሩት ባጭር ጊዜ ውስጥ ይሄን ነገር ፋሲሊቴት በማድረጋቸው እኛ ከ24 አመት በላይ በጋዜጠኝነት ቆይተናልና እንደዚህ አይነት ነገሮች ጥሩ ናቸው ያላየናቸው ነገሮች ለምሳሌ አከል በልምድ ብዙም ታቃቸው ነገሮች ሊኖር ይችላል በጋዜጠኝነት ግን በትንተናው በኩል ስለ ትንተናው ሲያወራ ዶክተር ዘሩ በጣም ነው የሚገርመው ስለ ዓለም ፉትቦል ዎኪንግ ፉትቦል ደረጃ ላይ እንደደረሰ እንደዚህ አይነት ነገሮችን አው ለምሳሌ አከል ዝም ብለ አንዳንድ ጊዜ በሚመስል መልኩ ከመስራት ይልቅ ሁሌም ትክክል ነን ብለን ፐርፌክት ነን ብለን አናስብም ስለዚህ እንደዚህ አይነት ነገሮች አንዷን ነገር እንኳን እኔ የቶስ ከዛች ውይይት ላይ ከዛች ስልጣና ላይ የሆነ ነገር ይወጥቻለሁ ቀላል ነገር አለም ስለዚህ ለዛም ነው ይሄን ነገር ላመቻቹ የጋይጾች ማህበር አመራሮች ምስጋናም አቀርበው እንዲሁም ደግሞ ይሄ ነገር በተሳካ ሁኔታ ስልጣናው እንዲጣናቀቅ ደግሞ ከፍተኛ አገዛ ላደረገው ባቶ በላይ ደጀን የሚመራው የአዲስ አበባ ባህልና ወጣቶች ስፖርት ቢሮን እጅግ ላቀለ ምስጋናችንን በጣም ነው እናመሰግነው እንዳልኩት ነው ይሄ ነገር መጣናከር መቻል አለበት ጉዳይ የሚመለከተው የአዲስ አበባ ወጣቶችና ስፖርት ቢሮ ብቻ አይደለም ይያልኩኝ ነው ለዛም ይመስለኛል ከዛ በኋላ ያው እሱ ነገር ተከትሎ የሊግ አክሲዮን ማህበሩ እንዲሁም ዶፒንግና የኢትዮጵያ አትሌቲክስ ፌዴሬሽን በቀጣይነት ስልጣናዎችን እንዳመቻቹ ከ አመራሮቹ ከመድረኩ ሰምተናልና እጅግ እናመሰግናለን እና የአዲስ አበባ ወጣቶችና ስፖርት ቢሮ መጀመር ብቻ ሳይሆን ሌሎችም አሪያ ስለሆነ ምስጋናችን ላቅ ያለ ነው በቀጣይነትም ይሄን ነገር ያደርጋል ብለን ተስፋ እናደርጋለንና እንዳልከው ጋዜጠኞቻችን እኛ ስልጣና የምንወስደውን ትኖች ትርጉም ያለው ነገር ለንሳራ ይገባል እንዳልከው አንዳንድ ጊዜ የሚዲያንቱም አንዳንድ ጊዜ ፈር እንዳይለቅ መጠንቀቅ ስለሚያስፈልግ ደግሞ ደስ የሚለው ደግሞ ታይሚንጉ ማሪፍ ነው የተነሳውን የሞባይል ጆርናሊዝም እንትንና የትንተና ሁለቱም ወቅታዊ ነበሩና በጣም ደስ ብሎናል በቀጣይነትም ደግሞ እንዳልከው አቀማችንን አሳድገን የተሻለ ነገር በእንትን በማድረግ የጋዜጦች ማብሪያ ያዘጋጀው እንትን ፍሬ ማሳየቱንም ማሳየት ስላለብን በዚህ ይቀጥላል ብዬ ተስፋ አድርጋለሁ እኔ አቶ በላይ ደጀንን እውነት አንድ ወጣትነቱ ሁለት ለስፖርቱ ያለው ጉጉት በቃ አገራችን አድጋ በእግር ኳሱ ብቻ አይደለም የተሻሉ ጋዜጠኞችንም ማብቃት እኮ ትልቅ ነገር ነው ይሄንን ለማድረግ ፍቃደኝነት በጠየቀ ስራ አስፈጻሚዎች በየሄዱበት ቦታ ላይ ድጋፍ እንዲያገኙ ደግሞ የግድ ሁሉም መተባበር አለበት የስራ አስፈጻሚ ብቻ አይደለም ሁሉም ጋዜጠኛ ወይም አባል መተባበር መቻል አለባቸው አሁን በጽፈት ቤት ላይ ያለችው ፍሬዮት የምትባል ልጅ አለች መታወቂያ 3 ወር 4 ወር የሚፈጀው በአራት ቀን ነው በሶስት ቀን አልቆል ይመጣል ይሄንን ነገር ማመቻቸት ራሱ ሊያስመሰግናችሁ ይገባል ልክ ነው ሙሴንም ማመስገን ግድ ነው ዌብሳይቱን ሰርቶ ጨርሶ በወቅቱ ታይቶ ነበር እና ሁሉንም አብታሙ ከሰይ አብታሙ ካሴ በጣም በቃ ፕሮግራሙን ሲመራ በቃ ከመጨነቅ ሰዓት እንድናከብር እና ሁሉም ጋዜጠኛ ደግሞ ሰዓት የማክበር ግዴታ አለበት ከኔ ጀምሮ ቅርብ ሲል ሰው ይረሳል እዛው ሽርጉድ ስላል ኩረሳ አይ አንተማ ያው ያልኩ እኮ ነው ስራ አስፈጻ እዛ በወቅቱ የነበረው እኮ ነው አብትሽ በቃ ከመጨነቅ ምናምን ጋዜጠኛ ነው አይ ሁሉም ከመጨነቅ ብዙ እንትን ይሉ ነበር እኛም ሰዓት ማክበር አለብን አሁን ሌላው መሰላው መቀረፍ ያለበት ነገር ብዙ ጊዜ ታስተውስ እንደሆነ አሁን ጋዜጦች ማህበር አለና ብዙ ጊዜ አመራሮች ተቀይረዋል ችግሩም ነበር የሚለው ነገር አሁን ነበርኩኝ እና ምንድነው ማገዝ ያስፈልጋል አሁን በቃ ፖዚቲቭ ቲንከር ነው በቃ አሁንና አንዳንድ ጊዜ እንደዚህ ጥሩም እየሰራ ብዙ ነገር ተሰማልና አሁን እስቲ ወይን እንተውና ጥሩ ነገር አመጣዋል በቃ ለምን አናገዛቸው ብቻቸው ምንም የሚፈጥሩት ነገር የለምና እነሱም የራሳቸው ሆነ ስራ አላቸው የራሳቸው ህይወት አላቸው ወለዚህ የሚሰራ ነገር ነውና በፊት የመጠላለፉ መተማማቱ እገሌ እንዲህ ስለሆነ ነው እንዲህ ብዙ ነገር ይነሳላል የውጭ ጉዞ ለራሳቸው እንደዚህ ያደርጋል እንደዚህ አይነት ሆነ አሁን ተራ ነገሮችን እንተዋቸው በቃ አሁን እስቲ እያየን ነው ከመነሻው ጥሩ ነገር እያየን ነው ስናገዛቸው ደግሞ የበለጠ ትማር ይችላሉ በእነሱ ስንት አቅም ብቻ የሚሆን ነገር የለም ለምሳሌ አክል እኔ ጋር ያለው አቅም ፋሲል ጋር ላይኖር ይችላል ፋሲል ጋር የሌለው አቅም ደግሞ አንተ ጋር ሊኖር ይችላል እነሱ ጋር የሌለው ነገር በቃ እነሱ ነው እንደዛ አይደል ያለው እንደዚህ አግዙን መጽሔትም አስበናልና አግዙን ባላችሁ አቅም እንደውም አፍ አውጥቶ ዓለም ሰገድ ብሎ ነው ምክንያቱም አሁን ባለው ሁኔታ ላይ ኢትዮጵያ ውስጥ ያለው ጋዜጣ ሊግ ስፖርት ጋዜጣ ስለሆነ በዚህ ረገድ እንድታግዘን የሚል ጥያቄም እሱም አቅርቧል እነቱን ነውና ማድረግ ያለብንን ኮንትሪቢዩሽን ማድረግ መቻል አለብን እንቶ በቃ የበፊቱ ነገር በቃ አልፏል እነዚህ ሰዎች በቃ እናግዛቸው ሲሳሳቱ ደግሞ በዚህ መልኩ ተሳስተል ብሎ ማረሙ ይሻላል እንጂ የሚሰሩትን ነገር ይበለጠ አሁን ይበለጠ ለማነሳሳት ደግሞ ከጎናቸው መሆናቸው ማሳየት አስፈልጊ ስለሚሆን በዚህ ረገድ የበፊቱን ቁርሾ ተተን
باديس منفس باديس انتن يتشال نغير لمسرات بننسى عارف نو ميلا صار اي عارف نو يمويا ماهبروتش متاغز አለባቸው يمويا ماهبروتش استاغز يبلطه سكيتاما ديون تادرغال ወደ ስፖርት ጋዜጠኞች ማህበር ስትመጣ በቅርብ ከአዲሱ ምርጫ ከተደረገ ወራት ተቆጥሯል ባግባቡ ስራ እየተሰራ ነው ጽፈ ቤቱን ማደራጀት የጽፈ ቤቱን ሰራተኛ መቅጠር በዚህ እንደውም የኑዋይ ሚና የኑዋይ መር የዋና ጻፊያችን ኢዮብ ሽባባው ሚና እንዲሁም ደግሞ አብርሃም ተክለ ማርያም በጣም ትልቁን አስተዋጽኦ አብርሽ ሊመሰገን ይገባል የሙያ ጋርም ነው ማህበሩ በተሻለ መልኩ እንደሄድ ኑራ ቀደም ሲል ገልጻታል ኑራ ኑራ ናት በሁሉም ቦታ ላይ አይደለም በእንዲህ በተደራጀ ቀርቶ በግላዊ ጉዳዮች ላይ እንደህት ከፍ መታረጋት እንደ ባለሙያም አቅሙ ያላት ትልቅ አቅም ያላት ባለሙያት ሀብትሽ በጣም ደግሞ ማህበሩ ያገኘው ገና ታለንትድ የሆነ ወጣት በጣም ብዙ መስራት የሚጠበቅበት አለ እና ከነኚህ ሰዎች ጋር ስሰራ ነኝ ብዙ ነገር ሰማስለ ነበር አፈራ ነበር ግን ከገባ በኋላ ደግሞ በትልቁ ታነሳለ ሙስ ያለ ታናሽ ወንድማችንም ቢሆንም መቃቀም ያለው በጣም ጥሩ ነገር ይሰራል እጅ ዌብሳይቱ ላይ ማይታችኋል በውቀቱ መጽሔቶችም እየተዘጋጁ ነው የሚገኙት ኮንትሪቢዩት የሚያደርጓሉና እንደዚህ አይነት የሙያ ማህበሮች እየተጠናከሩ ሲሄዱ ሙያውም ይከበራል አንዳንዴ የተጠናከረ የሙያ ማህበር ከሌለ ሙያ ካይከበርም የሚደርሱ ወከባዎች የሚደርሱ ነገሮች ሁሉ ሙያ ማህበርን ሊከላከልልክ አይችልም ከሌላ ሶስተኛ አካል ሙያክን የተመለከተ ጫና ሲመጣብ እንኳን አሌክስ ከዚህ ቀደም እናስተውሳለን አይደለ ባለሙያው ጫናውስ በሚወድቅበት ጊዜ ሙያ ማህበር አጠንካራ ቢሆን ለምን ስለ ሙያ ማህበር ተክላ አሁንም እየታሰበ ራስ ተወጣው ነበር የሚባለው የሚባለው እየታሰበ ያለው ግን እንደ ባለሙያ የሙያ ማህበሩ ፕሮቴክት እንዲያደርግ የግድ ውጭ ሀገር ስቴት ደብዳቤ ማጻፍ ብቻ ወይም የአይፒኤስ እና የምናምን ሳይሆን እንዲጠናከር ማድረግ ነው በዚያው አጋጣሚ ግን የማህበሩ አባል ሆኖ አመታዊ ክፍያ የሚሆን እንደገና ደግሞ የማህበር ክፍያ ለመከፈሉ ያው ለቢሮም እንዲሁም ለሰራተኛ ክፍያም ስለሚያስፈልግ መከፈሎች በተለይ ደግሞ የአይፒኤስ ካርዶች በውጭ ምንዛሪ ነው የሚመጡት እንደምታውቁትና በውጭ ሀገራት የሚኖሩ የሙያ ጋሮቻችን ነው እየከፈሉ የሚያመጡት ለማህበሩና ያ ነገርም ተጠናክሮ የሚመጣበት ነገር ቢኖርና ሙያው ቢከበር ጥሩ ነው ላለው ስልጣናዎች ግን አሁንም አስፈላጊ ናቸው ስልጣናዎች ስፖርት ውስጥ ፋይዳ ቢስ መሆን የለባቸው በእግር ኳስ ማህበር በአትሌቲክስ ፌዴሬሽን በኦሎምፒክ ኮሚቴ ቀደም ሲል አቶ በላይ ደጀን የሚመሩት የወጣቶችና ስፖርት ቢሮ የአዲስ አበባ ይሰጣሉ ያ ግን የጋኑስ መብራት መሆን የለበትም ሁሌም ሙያክ እንዲያድግ ስትል እየቀጠልክ ነው መሄድ ያለበት ሲቀጥል ደግሞ ባለሙያ ጋዜጠኛ ጠያቂ መሆን አለበት ጠያቂ ሲሆን ደግሞ ከሁሉም ጋር ቅርብ ሆኖ መጠየቅ አለበት በጋሻው መስሪያ ቤት ላይ ችግር ሲኖር ቢቻል ዳይሬክትሊ በጋሻው ጋር ደውሎ በጋሻው እንዴት ሆነ first hand information የሚባለው ነገር ማለት ነው ይሄ ነው መለመድ ያለበት ይሄ ነው ማድረግ ያለበትና ካልባሌ ነገሮች እንዲወጡ ይደረጋል ሌላው ደግሞ በእንደዚህ አይነት ስልጣናዎች ብዙ ስኬቶችን ታገኛለህ ሳይድ ኢቨንቶች እንድታዘጋጅ ምክንያት ይኖርካል ከሌላ ሚዲያ ጓደኞች ጋር ተገናኝተክ የልምድ ልውውጥ ማድረግም ይረዳልና አለም ሰገድ ጋር ያለው ኤክስፒሪንስ ከበጋሻው ጋር ከፋሲል ጋር እንዴት ማድረግ ይቻላል ከሌላ ሚዲያ የሚመጡ ሰዎች ጋር ይሄ ፕላትፎርም ማደግ አለበትና በዚህ ደረጃ ሌሎች ማህበራትም በተለያየ ዘርፍ የሚሰሩትም መደረግ አለባቸው ቀደም ሲል አሌክስ ታነሳ የዘረዘርካቸው ጉዳይ ላይ የአዲስ አበባ ስቴዲየም ጉዳይ በተለይ በአዲስ አበባ የስፖርት ማዘውተሪያ ቦታዎች ላይ ወደ አራት ምናምን ፕሮግራም ሰርተናል ብታስተውሱ ከሆነ እና የቀረበው ሪፖርት አሪፍ ነው ግን እኔ በቂ ነው ብዬ አላስብም እነሱም አስቡ በደንብ ተጠናክሮ መቀጠል አለበት ለምሳሌ አዲስ አበባውን በርካታ የህዝብ ቁጥር ያጨናነቀ ከተማ ሆናለች አይደለ ለዚህ ህዝብ ደግሞ የስፖርት ማዘውተሪያ ቦታዎች ያስፈልጉታል በርግጥ ቅንጦት ሊመስል ይችላል ለመኖሪያም አልበቃም የሚሉ አስተያየት ሰጪዎች ስለምሰማ ነው ግን የስፖርት ማዘውተሪያ ቦታዎች ተጠናክሮ መቀጠላቸው ጤናማ የሆነ ትውልድ ከመፍጠር አኳያ ትልቅ ደረጃ እንድንደርስ ይረዳልና ከዛው ጎን ለጎን ሊታሰብበት ይገባል ማለት ነው የማህበራችን አንድ ያሰበው ነገር እንዳለ ነዋይ መርገልጽታል ጋዜጠኛ ነዋይ መር የፉትሳል ውድድር በጋዜጠኞች ብቻ የሚካሄድ እንደዚህ አይነት ውድድሮች የበለጠ መቀራረብ ቤተሰብነት ለማጠናከር ቤተሰብነት ከፍ ያደርጋል በዚህ ብቻ የሚቆም አይደለም በመሃል እኮ የተጎዳም ሰው ምትረዳበት ነው ጋዜጠኛ ሆኖ የተጎዳም ነገር ላይ የ2003 ምርጥ ጋዜጠኞች ስብስብ ቡድኑስ ነበር ካሌክስ የ2003 ብሮድካስት ካንተ ከፕሪንቲንግ አይደለም አጠቃላይ ተደርጎ ከሌሎች መስሪያ ቤቶች ጋር እና እንደዚህ የተጎዱትን ጋዜጠኞች መታየበት ምትረዳበት ያንን ጋዜጠኛ አንተ ባትችል ሌላ ድርጅት ሊያሳክመኝ
اني كونكو سمبدي كون لي تاكم ميتشلبت منغد ممچاچت ميتشلو اندزي عينت ماهرات سينور نو اندزي عينت ماهروچ ليتناكرو ليدغفو يگبال امي لمنتال سلطاناوچ كسله سلطانا سنانسا አሁን እኛው በጋዜጠኞች ላይ ስለሰጠው ትኩረት አደረግን እንጂ እንዳልኩ ነው ቀደም ብዬ እንደገለጽኩት የአዲስ አበባ ባህልና የአዲስ አበባ ወጣቶችና ስፖርት ቢሮ ስልጣና እየሰጠ ያለው ለጋዜጠኞች ብቻ አይደለም ለተለያዩ ስቴክሆልደሮች ነው ለአሁን ለፌዴሬሽኖች ባለፈው አርብ ለት ሳሪ ሞቴል ሰጥቷል ለኛ ሰጥቷል ከዛሬም ለደጋፊዎች ጥምረት ሰጥቷል በቀጣይም ሌሎችም አሉና ትኩረቱ መደረግ ያለበት አሁን ለምሳሌ ያክል ዳኝት ላይ የምናነሳቸው በርካታ ችግሮች አሉ በዳኝት ላይ እንደዚህ ዘላቂነት ያለው ስልጣናዎችን ለምን አይሰጡ እንዳልኩ ነው ይህ ጉዳይ የአዲስ አበባ ወጣቶችና ስፖርት ቢሮ ብቻ አይደለም ይያልኩ ያለውና የሚመለከተው አካል የኢትዮጵያ እግር ኳስ ፌዴሬሽን ሊሆን ይችላል ወይ ደግሞ የሊግ ካምፓኒ ሊሆን ይችላልና እንደዚህ ነገሮችን ሲሪየስሊ መስራት መቻል አለባቸው እንዳ ይያልኩ እኮ ነው ቁም ነገር አለውኛ ስልጣናን ዝም ብለ አይደለም ተቀምጠመን መምጣት ያለብን እኔ አንድ ቁም ነገር ይያለው ይያለ ለምሳሌ አከ በዛ በነበረው ስልጣና ላይ አንድ ነገር ይያው ይችላል በሚቀጥለው ስልጣና ላይ ደግሞ አንድ ነገር ይያል መጣል ቀላል ነገር አይደለም በመሰራው ስራ ላይ ትልቅ ግብአት ነው ያለው ስለዚህ እንደዚህ ነገሮች መቆም የለባቸውም በደም መቀጠል መቻል አለባቸው በነገራችን ላይ በዚህና በተለያዩ ወቅታዊ ረሰ ጉዳዮች ላይ በርካታ ከተመካቾች የሚቀርቡ ጥያቄዎች አሉ ከባለፈው የአትሌቲክስ ምርጫ ጋር መናን በተያያዘና ምናልባትም አቶ በላይ ደጀን በሚቀጥለው ሳምንት የተጣበበ ጊዜያቸውን ተሻምተው እንግዳ የሚሆኑ ከሆነ የተለያየ ረሰ ጉዳዮችን ይዘን እንግዳችንን እናረጋቸው ይሆናል በዚሁ ቃል ስላልገቡልን ቃል መግባት አንችልምና ፍጻቸው ፈቃደኛ ሆኑ ጊዜ ካላቸው አቶ በላይ ደጀንን እንግዳ አድርገናቸው በተለያየ ረሰ ጉዳዮች ከተመካቾችም የሚመጡ በርካታ ጥያቄዎች አሉ እሱን አንስተን ለአድማጮችና ተመካቾች ቻችን የምናቀርብ ይሆናል እኔ ተጫዋቾችም የሰልጣናው ተጫዋችንም ይመለከታል ዳኞችም ብቻ አይደለም ክለቦች ለተጫዋቾቻቸው በስነ ምግባር ዙሪያ ላይ ስልጣና ሊሰጣቸው ይገባል ምንም ጊዜም ይወስድ አይደለም የግማሽ ቀን ጊዜ ወስደ ከገም በኋላ ከፈለከው ጊዜ ማድረግ ይሄ በቴሌቪዥን የሚታይ እግር ኳስ ጨዋታ ነው ብዙ ህዝብ ነው የሚያይ ብዙ ነገር ስናደርግ እግር ኳሱም አብሮ ነው የሚወርደው ይሄን ነገር ላይ ስልጣና ሊሰጥ ይገባል ለተጫዋቾች ለዳኞች ለከም መናበብ መቻል እንዳለባቸው ምን ማድረግ እኔ ብዙ ነገር ማለት ይቻላል በዚህም ጉዳይ ላይ ተጫዋች ዳኞች ሁሉም ስልጣና ቢያገኝ የበለጠ በሁሉ ነገር የተሟላ እግር ኳሱ እና ያለንም ምልምነት ነው ያለኝ በጣም ጥሩ እና በቀጣይነትም እንደዚህ ነገሮች መቀጠል አለባቸው እንላለን ምክንያቱም ቅድም ስለ ተጫዋቾችም ስለ ምግባር ስታነሳ ነገሮች ክለቦች ለምሳሌ አክል ክለቦችን እኮ ማንሳት ይቻላልና ክለቦች እኮ የራሳቸው የሆነ ካውን በፊት እንደዚህ እናቅ ነበር እና አንድ ጊዜ እንደውም አሁን ነገሮች ስለበረዱ ነው እንጂ ታስታውሳላችሁ ካውን በፊት በነበረው ሁኔታ ውድድሩ ደርሶ መልስ በነበረበት ሰዓት ላይ በተወሰነ ጊዜ ላይ ትንሽ መንገጫገጭ ነበር ስፖርቱ ወደ ሌላ የተጣመመ መንፈስ ገብቶ ፖለቲካዊ ይዘት ይዞ ጥሩ ያለ ስሜት ተፈጥሮ በጣም እንትናችን በተረበሸበት ሁኔታ ላይ ክለቦች እዚህ አደጋው ሲገቡ ደጋፊዎቻቸውን እየሰበሰቡ በተለያዩ ስነ ምግባር እንትኖች ላይ የተወሰነ ያጭር ጊዜም ቢሆን እንትን ያደርጉ ነበርና አሁን ነገሮች ስለተቀዛቀዙ ነው ነገር ግን አሁን ደግሞ ተጫዋቾቻቸውንስ በመልኩ ነው ማኔጅ ማድረግ የሚችሉት ክለቦች የሚለው ነገር የራሳቸው የሆነ ነገር ቀርጸው መነጋገር መቻል አለባቸው ምክንያቱም አንዳንድ ጊዜ የተጫዋቾች ስነ ምግባር ነው ለደጋፊዎች ሁሊጋኒዝም ለረብሻ ምክንያት እየሆነ ያለው በተደጋጋሚ ፕሮቮክ ያደርጋሉና ይሄን ነገር በማስቀረት ረገድ ክለቦች ተጠቃሚ መሆን መቻል አለባቸው ምክንያቱም ደጋፊ በአጠፋ ቁጥር ክለቦች ነው የሚቀጡት ባለፈው ጊዜ እንደውም ታስተውሳላችሁ አይደል የቅድስ ጊዮርጊስ ክለብ 50 ሺህ ብር ተቀጥቶ ነበር ለክለቡ ደብዳቤ ደርሶታል ነገር ግን ደጋፊዎቹ ምንድነው ያደረጉት ጥፋቱ የኛ ስለሆነ ክለቡን ማድረግ የለበትም ቢል በራሳቸው ተነሳሽነት ያን 50 ሺህ ብር አዋጥተው ከፍለዋል ይሄ ጥሩ ነገር ነው ነገር ግን ይሄን ደግሞ ያ ነገር ሜዳው ውስጥም እንዳይፈጠር ማሰጋዳ ይቻለም ወይ ነው ይሄን ለማድረግ የሚቻለበት መንገድ አለ ባለፈውም ጊዜ አዲስ አበባ ወጣቶችና ስፖርት ቢሮ ባሰናዳው እንት ላይ ከደጋፊው ጥምረት ጋር የተነሳው አንዱ አጀንዳ ይሄ ነበር በአንዳንድ ጊዜ በሜዳዎች ላይና በደጋፊዎች መካከል የሚነሳውን ረብሻ በማስቀረት ለኢትዮጵያ ብሔራዊ ቡድን እንዴት ባንድነት መቆም ያስችላል የሚል የተለያየ ሐሳቦች ተነስተዋል እነሱም የሚመለከታቸው የ16ኛው ጥምረት ተወካዮች የሚሰማቸው ነገር አቀርባው በውይይት መልኩ በቀጣይነት ደግሞ ሶሉሽኑ ምን ይሆናል በሚለው ላይ ነው ይታዩትና እንደዚህ አይነት የስፖርት ሊያግዙ የሚችሉ ያቀማ ማሰደጊያ ስልጣናዎች አሁን መቀጠል አለባቸው እስካሁን በነበረው ሁኔታ ግን ጥሩ ስለነበረ በዚህ ቀጥሉ ለማለት ደጋፊን በተመለከተ ባለፈው ቀዳሜ የኛ በነበርን እንትን ላይ ስልጣና ላይ ኳስም አይተን ነው የወጣ ነው እዛና ያንድ ክለብ ደጋፊዎች ሆኖ ተጣባብቀው መፈነካከት ደረጃ ላይ ደርሰው ይሄንን ከማብረድ ይልቅ ዳሮ ነው ሌላም ይወራወራል እንደሱ ከመደርቁ ሁለቱም እኮ የሚደግፉት አንድ ቡድን ነው ግን እንዴት እንዲሆን ይሄን ቁጭ ብሎ በመወያየት በመነጋገር መፍትሄ ማምጣት ይቻላል ይሄን ሁሉ ኪሎ ሜትር አቋርጠ ሄደ
መፈነካከት ደረጃ መውጫ ላይ እንገናኝ መባባል ከባድ ነው። የምትወደው ቡድን ልደግፍ ሄደ ውጤት አንዴ ይመጣል አንዴ ላይ በቃ ኳስ ደግሞ እንደዚህ ነው አንድ አሸናፊ ኖሯል ማመን ነው። አዎ ትልቁ ነጥብ ደጋፊን ማኔጅ ማድረግ ይከብዳል። ደጋፊን ማኔጅ ለማድረግ ግን የራስ የክለብ ደጋፊዎች እንደማን ናቸው የሚለው መለየትም ያስፈልጋል። አሁን ለምሳሌ ክለቦቻችን ምን ያህል ደጋፊዎች አሉ? አሁን ጫና ሲመጣባቸው ለማምለጥ የሚሞክሩት አንድ ነገር አለ አይደል? እኔ ተመዘገበ ያለኝ ደጋፊ የሚያልቁ ተርማ ምናምን አንዱት ነገር አለ። ያ ከመሆኑ በፊት ግን የደጋፊን ቁጥር ሪል ደጋፊክ ነው ወይ? ማሊያ ስለለበሰ ያንተ ክለብ ደጋፊ ላይሆን ይችላል። ሌላ ሚሽን ይዞ መጥቶ እንድትቀጣም ሌላ ነገር ሊያደርግ የሚችልበት አጋጣሚ አለ። ስቲዋርዶችን እኔ በጣም ነው ማደንቃቸው። ክለባቸው ጨዋታ ሲኖር በተለይ ብዙ ቁጥር ደጋፊ ያላቸው መስዋዕት እየሆኑ ፖሊስ ሰላም ለማስከበር በሚወስደው እርምጃ እየተደበደቡ ከዚህ ቀደም በነበረው ሂደት ክለባቸው ሰላም እንዲሆን ብዙ መስዋዕት ለከፍሏል። እነሱ ሊያግዙ የሚችሉት የተጠናከሩ አልባሌ ነገሮችን ለመወርወር ፕሮቮክ ሊያደርጉ የሚችሉ እንደገና ደጋፊውም በሌላው ዓለም እናያለን እኮ ጥሩ ፐርፎርም ያላረገ ተጫዋች ድንገት የሆነ ነገር ሲሆን ፕሮቮክ ለማድረግ ይሞክራል። ኡይ ልበታል ውሸት ነው ተጫውት ብለው ከብቷል። እንደዚህ አይነት ነገሮችን በደንብ በመናበብ ነው ደጋፊ ቁጥርን ያበዛክ በመሄድ ነው መቆጣጠር የምትችለው እንጂ አትቆጣጠረውማ። ለምን ኢሞሽን 100,000 ደጋፊን የሆነ አንድ አይነት ዩኒፎርም ሆነልኝ አጣም ፋሽን ነው ፉትቦልና ግን የተቀናጀ ስራ በሐላፊነት ላይ ያሉት ስቲዋርዶችን የተመዘገቡ ደጋፊዎችን ጨዋ ስታረግ የኔነት ስሜት የሚሰማው ጨዋ ከሆነ ሌላ ሊረብሽ ሊባልግ የሚመጣው ደግሞ እነሱ ማኔጅ በአሪያም በመቆጣጠር ማኔጅ ሊያደርጉት ይችላሉና የደጋፊው ትልቅ ኮንሰርን ነው። አሁንም ከሮቢን ራውንድ ሊሆን የሚችልበት ድል ይኖራል ወደፊት ሊጉ ደርሶ መልስና ያም ሲሆን ችግሩ እንዳይበዛ በደም ሼፕ አፕ የተደረጉ ደጋፊዎች ያስፈልጋሉ። የፌዴሬሽን ሐላፊዎች የጽፈት ቤት ሰዎች ሞያቸውን ያቆታል ተምረው ነው ዛጋ የተቀመጡት መረጃ ሊክ የሚያደርጉበት ለሚቀርባቸው ሰው ነው መረጃ የሚያሾልኩት ወይስ ደግሞ ለሁሉም ሚዲያ ክፍት ነው ወይ? እነኚህ ነገሮችን በትሬኒንግ እያስተካከልክ ፍትሃዊ የሆነ የመረጃ ሰጣጥም ሊኖር እንደሚገባ ዛ ላይ ትኩረት ማድረግ አስፈላጊ ነው። ጥሩ ረሰ ጉዳይ ነው ያነሳነው። ያው ያቅም ማሳደግ ስልጣናዎች ሲደረጉ ሙሉ ለሙሉ በአንድ ጊዜ ለውጥ ይመጣል ብለን እያሰብን አይደለም፣ ግን በሂደት ችግሮችን እየቀረፈ ስለሚሄድ እነዚህ ነገሮች ተጠናክረው መቀጠል አለባቸው። ወደፊትም እኛም በዚህ ስልጣና ላይ ለመሳተፍ ዝግጁነታችንን በዚህ አጋጣሚ ለማረጋገጥ እንወዳለን። ድጋፍ ላደረጉና ለሚያደርጉ አካላትም ላቅ ያለ ምስጋናችንን በዚህ አጋጣሚ ለማቅረብ እንወዳለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስን በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። በመቀጠል ባለፈው ሳምንት ጀምረን አቋረጥነውን ከአቶ መኮንን ይደርሳል የኢትዮጵያ ጸረ አበርታች ቅመሞች ባለስልጣን ዋና ዳይሬክተር ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን። ሁሉ ስፖርት ቤቲንግ እናንተን ያዝናና አምስት የስኬት ዓመታትን አሳልፎ እናሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫ ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዳጆችን ምርጥ ምርጥ ጉርሾችና ሰፋ ያለ የማሸነፍ ዕድልን ይዞ እስከ 300,000 ድረስ ንዑ ይሸልማል። ከሁሉ ስፖርት ጋር የተደገፉ ያሸንፉ።